አምስት ያቂዎች ጠይቃለሁ ሙሉን ከመለስ 200 ብር አለኝ። እሺ የመጀመሪያው ለጠላ ተጠመቀ ካለ ለጠጅ ምን እንላለን? ለጠላ ተጠመቀታል ለጠጅ ሙከራ ቆይ እና ሀቀው ነበር ለጠላ ተጠመቀታል ለጠጅ እንትኑ ነው አምቡላ የሚባለው እንትኑ ነው አምቡላ ለጠላ ተጠመቀ እንላለን አይደል ለጠላ አወጣ አወጣ አይደለም አራኔ ለቤት ተሰርጾ ነው ግን ጠላ አቀው ነው ለጠጅ ለቀይርልኝ ጥያቄ ቀይርልኝ ያንበሳ ልጅ ምን ይባላል ግልገላ ግልገላ አይደለ ያንበሳ ልጅ ገኔ አላቀውም ስክ አረ ሞክር ምን ይመስላል ያንበሳ ልጅ ይያልኩኝ ያንበሳ ልጅ ግልገል የበግ ምናምን ነው አይ አባ አባ ሲያረጅ ቆዳውን ይቀይራል ካዋፋት ደግሞ ላባውን የሚቀይር ማን ነው ይቀይርልሽ እሺ እሺ አንድ የንብ ቀፎ ውስጥ 3 አይነት የንብ አይነቶች አሉ 3 የንብ አይነቶች አ አንደኛው ንግስት ንብ ናት ሁለተኛ ሰራተኛ ንብ ወንዱን ምን ይባላል ንጉስ ነው አይደለም ሌላ ስም አለው ወንዱን ምን ይባላል አውራ ነው አውራ ለዶሮ ነው አውራ እና ታዲያ አይ ዶንት ኖ አው ሆነ ብለሽ ከባድ ነው እየጠየቅሽ ጭንቅላት ተቆርጦ ሳምንት መቆየት ምን ይችላል? ወይ አረ ከባድ ነው አጂ በቃ ጥይኝ እንደ እሺ ከሰጎን ምን ይገኛል? እንቁላል? ሰጎል? ከሰጎን ምን ይገኛል? ከሰጎል? ሰጎን ነው ሰው? ምን ከሰጎን ያለ? ከሰጎል? ከሰጎን? አላቀ ከሰጎን ሱ ነው የሚገኘው? እንቁላል? ሱ ኦኬ ፊደል አንድ ወደድ ለጥያቄውን አጣምታችናሽ ፊደል ነው እሺ ኦኬ ከፊደሉ ከሰጎል ብለሽ ነው አሁን እኛ ከምርቱ ላይ ነው የመጣነው እሺ ይበቃ አለ አረ አምስት ጥያቄዎች ተቃለ ምንም ተመለስ እሺ ልሞክ ለጠላ ተጠመቀ ካለ ለጠጅ ምን እንላለን ተደፋ ለጠጅ ሙክር ተጠመቀ ለጠጅ ተጠመቀ ደርሳል ተደፈደፈ ነው ለጠጅ ተደፈደፈ መሰረኛ አላቆ ልቀይርልኝ እሺ ሺያን በሳልጅ ምን ይመስላል ድንኩላ ድንኩላ ሙክር ደርሳል ድንኩላ አይደለም ግን ሞክር ያንበሳ ልጅ አንበሳ ልጅ አላቆም በቃ ሶስተኛ ድብስ እሺ ከሰጎን ምን ይገኛል ከሰጎን እንቁላል ሞክር ከሰጎን እንት ነው ካለ ለጠጅ ምን እንላለን ተጣለ ቃይ ቃይ ተጣለ እሺ ሁለተኛው የሬብቁ ምን ማለት ነው የምልኩስና የቤተ ክርስቲያን ምልኩስና ያሪቆ አላቆ ይሄ እሺ ስኪሌላ አላቆ አማርኛ እኮ አላቆ አንድ መልሳል ልቀይርልኝ ቀይርልኝ ተናጋሪው ወፍ ማን ትባላለች አይ ቶኖ አቃታለሁ አቃታለሁ ክፍለ ሀገር ላይ እንጠራት ነበርና ያ ይለፈኝና ሌላ ለቀይረልህ እሺ ከሰጎን ምን ይገኛል እንቁላል ከሰጎን እንቁላል ይገኛል ለቤተ ክርስቲያን ሰጎን ከሰጎን የማቀው እንቁላል ነው ለቤተ ክርስቲያን አናት ላይ የሚውል እሱን አቃለው ሌላ አላቀ አምስት ጥያቄዎች ጠይቀሃለሁ ሙሉን ከመለስክ
200 ብር አለ። እሺ የመጀመሪያው ጥያቄ ለጠላ ተጠመቀ ካለ ለጠጅ ምን እንላለን? ለጠላ ተጠመቀ ለጠጅ ምን እንላለን? ለጠጅ ያው ተጠመቀ ነው ተጠላጅ። እህ ምን ይባል መስላል? ለጠላ ለጠላ ተጠመቀ እንላለን። እሺ ለጠጅ ግን ምንድነው ማለት? እንቺ ሞክር ልጠይቅልህ ልቀይርልህ። እሺ እሺ ያንበሳ ልጅ ምን ይባላል? ያንበሳ ልጅ ያው ግልገል ያንበሳ ግልገል ነው። ያንበሳ ግልገል ለቀይረለት ያንበሳ ግልገል። እሺ ተናጋሪዋ ወፍ ማን ትባላለች? ተናጋሪዋ ወፍ ምን ነበረች? አረ ግራት አለ ምደግሞ ራስ አንተ የምትለው ምደግሞ ማለት ነው። አጣፈለ ገም አረ አላቀት። እሺ ከሰጎን ምን ይገኛል? እንቁላል ከሰጎን ምን ይገኛል? ከሰጎን ረጅም አንገት ነው። ምን ይገኛል? ሰጎን ማለት አንገቷ ረጅም ነው። ያ አንገቷ ነች። ሌላ ምን እናገኛለን? ከሷ ምን እናገኛለን? እንቁላል እናገኛለን። ሌላ ከሰጎንስ? ከሰጎን እንቁላል? አዎ ከሰጎን ያልሽ? ከሰጎን እንቁላሊት ነው። ከሰጎን እንቁላል ይገኛል። ከሰጎንስ? ከሰጎን እኮ ከሰጎን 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 እንቁላል ነው። ከሰጎን የምርህ ነው? አዎ እኔ አላውቀውም። እሺ ከይርሽ አንድ ሌላ ልጠይቀህ። እሺ የሬብ ቆብ ምን ማለት ነው? የሬብ ቆብ በምንኛ ነው? አማርኛ ነው። የሬብ ቆብ ወረ እኔ አላውቀውም። ለምን ሞክር። የሬብ ቆብ ማለት አማርኛ ነው እኮ። የሬብ ቆብ ምን ማለት ይመስላል? የሬብ ቆብ ቆብ ማለት ኮፍያ? አይ የሬብ ሲሆን የሬብ እንጂ ቤት ተጋር ግን። እሺ ሞክር። የሬብ ቆብ ኮፍያ ነው ሻልክ። የሬብ ቆብ ሲሆን አንድ ላይ ሲሆን እንጂ እኔ እንጃ ብቻ ነው። ሊሞክር ያያሽ አምስት ያያሽ ተጋለ ሙሉ ከመለስ 200 ብር ችግር የለውም። ማለስ ልሻለሁ መጀመሪያ። እሺ ለጠላ ተጠመቀ ካልን ለጠጅ ምን እንደሆነ? ተጠነሰሰ እ ለጠጅ ለጠላ ተጠመቀ እንላለን። እሺ ለጠጅስ ምን እንላለን? ለጠጅ እና አለ ሞክር። ምን ይመስላል? ለጠላ አልኩ ተጠመቀ እንላለን። ጠላ ጠመቀን እንላለን። አዎ ጠጅስ ምን አረግን ነው የምንለው? ጠጅ ጠነሰስና። እሺ ልቀይርልህ። እሺ ከሰጎን ምን ይገኛል? ከሰጎን እንቁላል አለ። ከሰጎን እንቁላል እንትን ምንድነው? እነዚህ ምንድነው የሚባሉ ጫጩቶች? ከሰጎን ያው ወይ እንቁላል ወይ ዶሮ ነው። ዶሮ አዎ። ከሰጎን ልጅ ዶሮ ይገኛል? ያው ጫጩት ነው። ሰጎን ከሰጎን እንቁላል ነው። እንቁላልና ጫጩት ነው የሚገኘው። እሺ እ ከሰጎን ነው። ከሰጎን አላልኩም። ከሰጎን ሳሱ ሲ። እሺ ከሱ ነው የሚገኘው። እሱ አይደለ እንዴት ነው የሚገኘው? ሳ ከዛ አስቀጥለው ምን ነው ሳ ሰው ሳ ብለህ ምን ነው የምትለው? ሰው ብለን ሰው ነው ሳ ብለህ ሰዎች በብለህ ምን ነው የምትለው? በቡ ቢ ባቤ ባል ይባል። አዎ ሳ ተብሎ ደግሞ ምን ይባላል? ሳ ተብሎ ደግሞ ሳ ሱ አይደልና እንዴት እና እኔ ከሰጎን ያልኩህ? ከሰጎን ያልሽው እኮ እንቁላል አይገኝም ታዲያ? ከሰጎን ሳ ሱ ሲ ሳ ሴ ሳ እንዴ ሳ ሱ ሲ ሳ ሴ ሶ ነው የሚገኘው? ሳ ሰው ነው። ቴንክ ዩ ብሎ
አምስት ጥያቄ ጠይቃችኋለሁ። ሙሉን ተመለሳችሁ 200 ብር ማለት ነው። እሺ፣ ይመጀመሪያው ለጠላ ተጠመቀ ካለ ለጠጅ ምን እንላለን? ተጣለ። አንድ ላይ ነው። አራት ቀራችሁ ማለት ነው። 200 ብር። እሺ፣ ያንበሳ ልጅ ምን ይባላል? ዳቦ። በጣም አሪፍ። ሶስት ቀራችሁ ማለት ነው። እሺ፣ ያሬብ ቆብ ምን ማለት ነው? ያሬብ ቆብ። ያሬብ ቆብ ሬብ ሪብ የሰውነት ክፍል አይደለ? ምንድነው? ግን የሰውነት ክፍል እንደሆነ አውቃለሁ። ምንድነው የሰውነት ክፍል? የሰውነት ክፍል እ በቃ ለምሳሌ አሁን የከብቶች አለ አይደለ? እንትን ሲታመሙ መድኃኒት የሚደረግላቸው ቦታ ማለት ሪብ የሚባለው ሪብ ማለት ነው። ቆቡን ደግሞ ግን አላውቅም። ግን ሪብ አትሞክሩ? አረ ሞክሩ። ሁለት መቶ ብር እኮ ነው። ሪብ ያሪብ ነው ይቀራችሁ። ለምን መልሳችሁ? ያሪብ ቆብ። አይ ሪብ ምን ማለት እንደሆነ አውቃለሁ፣ ግን ቆብ የሪብ ቆብ አይ እንጃ። ሪብ ያሪብ የለ። አዎስ ያሪብ ቆብ። ያሪብ ቆብ እንጃ። እናንተም አግዙት። እስካሁን እናንተ ምን ያላቆብ የሪብ ቆብ ከቻልኩ መልሳው ካልቻልኩ ሄዳል። የመጀመሪያው ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተጠጣ ነዋ። እሺ፣ ተጠነሰሰ። እሺ፣ ይሄ ነገር አይሳካም። በቃ እኔ ልሂድ። እሺ፣ እሺ፣ ተጠነሰሰ፣ ተጠመቀ፣ ተጠጣ። ለጠጅ ምን እንላለን? ማር ማር። እሺ፣ ያሪብ ቆብ ምን ማለት? ያሪብ ምን? ያሪብ ቆብ ሪባ ሪባ። ያሪብ ቆብ ቴቴቴ ምን ይቅርብኝ። ያሪብ ቆብ ተበላ። ያሪብ ቆብ ምን ማለት ምን ማለት ነው? እኔ እንጃ። ይለፈኝ። እሺ፣ ከሰጎን ምን ይገኛል? ከሰጎን ከሰጎን ምን ይገኛል? ንጹህ ተሰጎን ከሰጎን ምንም አይገኝም። እኔ በቃ ጨረስኩ። በቃ ሞክር። አረ በቃ ካልመለስኩ ታምስ ካልመለስኩ ምን ይሰራል? ይያ እድል የሰጠው እኮ ነው። ለማንም አልሰጠውም እስከ ዛሬ። እሺ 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 እሺ። የምስል መስኮት ምንድን ነው? የምስል መስኮት ፊት። የምስል መስኮት ፊት እኮ። እሺ የምስል መስኮት የምስል መስኮት ፊት ጥርስ። እሺ፣ ቀጥይ ቀጥይ። ሌላ ቀጥይ ቀጥይ። የአንበሳ ልጅ። የአንበሳ ልጅ ነብር ልጅ። አምስት ጥያቄዎች ጠይቀሃለሁ። ሙሉን ከመለስ 200 ብር አለ። እሺ፣ የመጀመሪያው ጥያቄ የአንበሳ ልጅ ምን ይባላል? ሞክር እንዴ ገምት። ምን ይመስላል? ያንበሳ ልጅ። ሌላ ጥያቄ አለ። ልቀይርልህ? ቀይርልኝ። እሺ፣ ተናጋሪዋ ወፍ ማን ትባላለች? ተናጋሪዋ ወፍ ማን ትባላለች? ሁሉም ያወራሉ አይደል? ሁሉም ድምጽ ሲያወጡ ያወሩት ያወሩ ነው። አይ የምትደግማለች፣ አንተ የምትለውን የምትደግማለች። ወፍ አለች አንተ። የሌሊት ወፍ ነው አይደለም? ገምት። ሌላ አለች አንተ። አረ አንቺ ይቅርብኝ። ሙሉን ከመለሳችሁ 200 ብር አለ። የመጀመሪያው ጥያቄ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተጣለ። አራት ጥያቄ ቀርሻል ማለት ነው። እሺ፣ የአንበሳ ልጅ ምን ይባላል? ደቦል። እሱ ነበር። ልክ ናችሁ። ሶስት ጥያቄ ቀርሻል ማለት ነው ለ200 ብር። እሺ፣ ያሬብ ቆብ ምንድን ነው? ያሬብ ቆብ። ያሬብ ቆብ ያሬብ ቆባ ታውቃለህ? ያሬብ ቆብ ታውቃለህ? አናውቅም። ከሰጎን ምን ይገኛል? ከሰጎን እንቁላል። ከሰጎን ምንድን ነው የሚገኘው? ይጠቃሚ ታውቂያለሽ? ከሰጎን ሰጎን ከእንቁላል ውጭ ምን አላት? አናውቅም። ምንድን ነው አታውቅም? አናውቅም። እሱ ነው እሺ የሚገኘው። ምን እሱ
ምንድነው? ከሰ ጎን ወስ ተጣራል መጣልኝ ሰው ጎን ወፎን አትዘለጂ እናመሰግናለን። አምስት ያቄሽ ጠይቃለሁ ሙሉ ከመለስ 200 ብር አለ ማለት እሺ። ለጠላ ተጠመቀ ካለ ለበጅ ምን እንላለን? ጣሉ ተጣለ ተጣለ። እሺ ይዝላለ። እሺ አራት ያቄሽ ቀራል ማለት ነው። እሺ ከሰጉን ምን ይገኛል? እንቁላል ከሰጉን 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 ቤተ ክርስቲያን ከሰጉን አረጋም ተይው ከሰጉን ምን ይገኛል? እንቁላል ስጋ ከሰጉን ሱ ነው የሚገኘው። እሱ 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 ማለት ነው። እሱ እሱ ሳሱ ሲ ሳሲ አይደል ነው ነው ከሰጉን እሱ ነው የሚገኘው። እሱ ይገኛል ማለት ነው። ከባድ ጥያቄ ነው። እሺ እሺ ሌላ ምን አለሽ? ሌላ ጨምርልኝ ጨምርልኝ። ከሰጉን ተናጋሪዋ ወፍ ማን ትባላለች? ወፍ ኮማንት ባላ ታናላ አንተ ምትለው ምትደግም? እኔ የምለውን ምትደግም? ወፍ ናት። አዎ ከባድ ጥያቄ ነው አላቀም። አረጋም ምን ይመስላል? አንተ ምትለው ትደግማለች? እኮ የገደል ማሚቱ የገደል ማሚቱ ወፍ ናት። ወፍ እቺ ወፍ ናት። አንተ አልከው ትደግማለች ጠያቂዋ። ለጠላ ተጠመቀ ጠጅ ሰከረ። አዎ እሺ እሺ ሌላ ነው ባካችሁ። ሰከረ አይደለም ሞክረዋ። ምን ይመስላል ለጠላ ተጠመቀ ካለ ለጠጅ ምን ሊሆን ይችላል ብለህ ታስባለህ? ለጠጅ ጠጅ ምን አረግ ነው ይባላል? ምን አረገን ሞክር አፍል ይመጣ ምን አረገን ጠጅ ልቀይር ለሌላ። የአንበሳ ልጅ ምን ይባላል? የትኛው ያፈስታል? የትኛው? እሺ የአንበሳ ልጅ እሺ ምን ይባላል? ያ ደስ ያለ ልጅ ምን ይባላል? የአንበሳ ልጅ ወንድ ይባላል። ወንድ ሳይሆን ልጁ አንበሳ ነው አይደል? ምን ይባላል? ወንድ ይባላል። ወንድ ከሰጉን ምን ይገኛል? ከሰጉን ምን ይገኛል? ቅቤ ይገኛል። ቅቤ? ለጠላ ተጠመቀ ካለ ለጠጅ ምን እንላለን? ተጣለው። አሪፍ አራት ይቀራል ማለት ነው። አሪፍ። ለተኛው ደግሞ የአንበሳ ልጅ ምን ይባላል? ድቡል። ልክ ነሽ። ዳቦል ነው። አዎ። ሶስተኛው ማለት ነው። ሶስተኛው ያለው ይሄን ከመለስ ወደ አራተኛው ይሄ ማለት ነው። አይሽ ያሬብ ቆብ ምን ማለት ነው? ያሬብ ቆብ ያሬብ ቆብ አማረኛ ነው። ያሬብ ቆብ አላቀው። ሞክር ምን ይመስላል? ያሬብ ቆብ አማርኛ ነው? ሙልኩስ እና ይሁን? አይ ያሬብ ቆብ ያሬብ ቆብ አላቀው። ልቀይርልሽ። እሺ ከሰጎን ምን ይገኛል? ከሰጎን እንቁላል። አይ ከሰጎን እንቁላል ሌላ ከሰጎን ሰጎን ነው አይደል? ከሰጎን ላባ ከሰጎን እንቁላል አልሞ ሞከርኩ። ቴንክ ዩ።
አምስት ጥያቄዎች ጠይቃለሁ። ሙሉን ከመለስ 200 ብር አለ። እሺ። የመጀመሪያው ጥያቄ ኮካ ለቀለም ከመጨመሩ በፊት ምን አይነት ቀለም ነበር? ኮካ ቀለም ከመጨመሩ በፊት? አዎ፣ አሁን ያዘውን ከለር ከመያዝ በፊት ብራውን። አዎ። ምን አይነት መስጫው? ምን አንደኝ? አሁን ብላክ ነው። ብሉ ብላክ ነው አሁን ያለው። ብሉ ብላክ? አዎ። አሁን ያለው ብሉ ብላክ ነው። የመጀመሪያው ብራውን። ኢቢኤስ ኢትዮጵያ ብሮድካስቲንግ ኮርፖሬሽን። ኢቢኤስ እሱ ኢቢሲ ነው። ኢትዮጵያ ብሮድካስቲንግ ኢትዮጵያ ብሮድካስቲንግ ብሮድካስቲንግ EBS ኢትዮጵያ ኢትዮጵያ ብሮድካስቲንግ ሰርድ ወይም ደግሞ ሰከንደሪ። አይ ለመጀመሪያ የአንበሳ ልጅ ምን ይባላል? እ? የአንበሳ ልጅ የላም ልጅ ጥጃ ይባላል። የአንበሳ ዝሆን። እ? ዝሆን የአንበሳ ልጅ እኔ እንጃ። የአንበሳ ልጅ የአንበሳ የሚወልደው ነገር ዝሆን ነው። የአንበሳ ልጅ ያው የአንበሳ ልጅ ልጅ ነው። የአንበሳ ልጅ ማለት ነው። ስም አለ። የአንበሳ ልጅ ስም ልጅ አለ። ስም አለ። አላውቀውም። ንቀይርልኝ። እሺ፣ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ማር። እንዴ ምን አረግ ነው የሚባለው? ጠጅ ለጠላ ተጠመቀ እንላለን። ለጣላ ተጠመቀ። አረ እኔ እንጃ። ለጠጅ ምን እንደሚባል አታውቅም? ጥያቄዎች ጠይቃለሁ። ሙሉን ከመለስ 200 ብር አለ። ኦኬ። እሺ፣ የመጀመሪያው ጥያቄ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተጣለ። አሪፍ። የመጀመሪያው መልስ አለ። አራት ይቀራል ማለት ነው። ኦኬ። ሁለተኛው የምስል መስኮት ምን ነው? የምስል መስኮት የምስል መስኮት ምንድን ነው? የምስል መስኮት ጓደኛ። የምስል መስኮት አማርኛ ነው። እንደዚህ አይነት አባባል አለ። የምስል መስኮት መስታወት። ካሜራ። ቴሌቪዥን። ልክ ነህ። ወደ ሶስተኛ ሌላ ነው ጎበዝ። የሬብ ቆብ አማርኛ ነው። የሬብ ቆብ ምን ይባላል? የሬብ ቆብ ኮፍያ ነው። የሬብ ቆብ ሬብ ግን አማርኛ አይደለም ነው። የሬብ ቆብ። ኦኬ። የሬብ ቆብ አላውቅም። ሶሪ። ፓንት ነው። ፓንት ጭራሽ ቆብ። እሺ፣ አምስት ጥያቄዎች ጠይቃለሁ። ሙሉ ከመለስክ 200 ብር ማለት ነው። እሺ፣ የመጀመሪያ ጥያቄ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተጣለ። አሪፍ፣ አራት ይቀራል ማለት ነው። እሺ፣ ሁለተኛው ደግሞ እሺ፣ አንበሳ ልጅ ምን ይባላል? ደቦል። ሁለት መለስክ ማለት ነው። እሺ፣ ይሄን በስንት መከራ ነው? ቀይን። እሺ፣ የኢቢኤስ ተንት ነው። ኢቢኤስ ኢትዮጵያ ብሮድካስቲንግ ሰርቪስ። ሶስት መለስክ ማለት ነው። ሁለት ይቀራል። ሁለቱን ከመለስክ አራት አይደል? እሺ። አይ ሁለት ነው። እሺ እሺ እሺ። ተናጋሪ ወፍ ማን ትባላለች? በቀቀን ፓሮት። እሺ። ይሄ መዳፍ ከተባለ ይሄ ምን ይባላል? አይበሉባ። ስለዚህ በቃ ሁለት መቶ እንጂ ጋር እንጨምራ አንሱ ይነበር
ጓደኛ ነው።